ሰላም ክብሯን የቪዲዮችን ተከታታዮች በዚህኛው ቱቶሪያል ክፍል የምናየው ሲቪል 3D ይሆናል። በባለፈው ፓርት እንዴት ሴክሽን ቪው እንደምናወጣና እንዲሁም ደግሞ እንዴት ፍሬማችንን ክሬት ቪው ፍሬማችንን አዘጋጅተን እንዴት ለፕሪንት ፕላኒንግ ፕሮፋይላችንን እንደምናዘጋጅ አይተን ነበር ሺት ቪው ሰርተን። በዚህኛው ቱቶሪያል ክፍል ደግሞ እንዴት የጽሁፍ ሪፖርቶችን ማውጣት እንደምንችል የምናየው ይሆናል። ወደ ቱቶሪያላችን ከመግባታችን በፊት ለቻናላችን አዲስ የሆናችሁ በሙሉ ሰብስክራይብ በማድረግ እንዲሁም ላይክ እና ሼር በማድረግ እንድትተባበሩን እንጠይቃለን። ሶ ወደ ቱቶሪያላችን ስንገባ በዚህኛው ቱቶሪያል ክፍል የምናየው እንዴት አውትፑቶችን ማዘጋጀት እንደምንችል ወይም የጽሁፍ ሪፖርቶችን ማዘጋጀት እንደምንችል የምናይ ይሆናል። ከዛ በፊት ግን ወደ ጽሁፍ ሪፖርቱ ከመሄዳችን በፊት በባለፈው ክፍል ክሬት አድርገን ነበር ሺት ቪዋችንን ፕላስ እዚህ አውትፑት ታብ ላይ ያሉት ብዙ አይነት አውትፑት ፓርቶች አሉ። ኤክስፖርት አይኤምኤክስ የሚባለውን በቀጣይ ክፍል እናየዋለን። ወደ ኢንፍራወርክ ወደ ተባለ ሶፍትዌር እንዴት ኤክስፖርት ማድረግ እንደምንችል የምናይ ይሆናል። ፖይንቶችን ኤክስፖርት ማድረግ እንችላለን። የተለያዩ ዳታዎችን ኤክስፖርት ማድረግ እንችላለን ወደ ተለያዩ አድቫንስድ ወደ ሆኑ ሶፍትዌሮች። ይሄ አይኤምኤክስ የሚባለው ወይም ደግሞ ወደ ኢንፍራወርክ የሚባለው የሲቪል 3D አድቫንስድ ወርክ ወይም ደግሞ ለቪዥዋላይዜሽን የሚጠቅም በጣም ትልቅ ሶፍትዌር ነው ማለት ነው። እሱንም አሳያችኋለሁ እንዴት ኤክስፖርት አድርጋችሁ እዛ ላይ እንዴት የተወሰኑ ነገሮችን ኤዲት አድርጋችሁ ሞዴል ማድረግ እንደምትችሉና 3D ሬንደር ማድረግ እንደምንችሉ የምናይ ይሆናል በቀጣይ ክፍሎች። ሶ ወደ ጽሁፍ ሪፖርቱ ስንመለስ አብዛኛው ጽሁፍ ሪፖርት ያለው ለምሳሌ እኛ እዚህ ጋር ቱል ስፔስ ላይ ነኝ ወይም ደግሞ ፕሮስፔክተር ታብ ላይ ነኝ። ሴቲንግ ታብ የሚባል አለ፣ ሰርቬይ ታብ እና ቱል ቦክስ ታብ የሚባል አለ። ከነኚህ ውስጥ ሴቲንግ ታብ የሚባለውን እናየዋለን። ሴቲንግ ታብ ብዙ ጊዜ እዚህ ሶፍትዌሩ የሚሰራቸው ሴቲንጎች እንደ ሌብሊንግ ሲስተም አይነቶች ምናልባት ባለፈውም ስናይ ከዚህ በፊትም ስናይ ስታይል ሺቶች ስታይሎችን ስናይ ቤዚክ ስታይል ምናምን የሚባሉ ስታይሎች አሉ። እነሱ ሁሉ ስታይሎች እዚህ ውስጥ ተጠራቅመው ነው የሚቀመጡት። እነኚህ ውስጥ እየገባችሁ ብታዩ ሌብል ስታይሎች አሉ፣ ቴብል ስታይሎች አሉ። እነኚህ ሁሉ ስታይሎች ያሉት ከሱ ላይ እየወጡ ናቸው ወይም ደግሞ ከዚህ ላይ ሴቲንጋቸው አለ። ከዚህ ውስጥ ኤዲት ማድረግ ይቻላል። የእነሱ የዋናው የሶፍትዌሩን ሌብሊንግ ስታይሎች ወይም ደግሞ እንዳለ የአጻጻፍ ስልታቸው ኤቭሪ ሁሉንም ስታይሎች እዚህ ውስጥ መተን ኤዲት ማድረግ እንችላለን ማለት ነው። ቱል ቦክስ የሚባለው ደግሞ የምንሰራቸው ስራዎች በጠቅላላ ሪፖርት የሚቀመጥበት ቦታ ቱል ቦክስ ይባላል። እዚህ ጋር እንደምታዩት ሪፖርት ማናጀር ይላል። እችን መክፈት ነው። ፕላስ የነበረችዋን ወደ ታች እንዲዘረግፈው ክሊክ ማድረግ ነው። ሶ ከፈለግን የመጀመሪያው አላይመንት ነው። የአላይመንት ሪፖርት ከፈለግን አላይመንት ላይ ሄዳችሁ የአላይመንት ሪፖርቶችን ማውጣት ትችላላችሁ። ለምሳሌ ኢንክሪሜንታል ቼንጂንግ ሪፖርት ከፈለጋችሁ ላይ ሄዳችሁ ደብል ክሊክ ማድረግ ነው። ደብል ክሊክ ስታደረጉት እዚህ ጋር እንደምታዩት አላይመንታችሁን ያሳያችኋል። ማርክ መደረጉ እንዳትረሱ። ሶ ምን አይነት ኤችቲኤምኤል ሪፖርት ይላል። ለምሳሌ እኔ ብሮዝ አድርጌ የፈለኩበት ቦታ ከሄጄ ማስቀመጥ እችላለሁ። እኔ ከፈለኩ ኤክሴል ከፈለኩኝ ኤክሴል ፋይል ለምሳሌ ኤክሴል 97 ወርክ ቡክ ባደርገው በሱ ሲስተም ማድረግ ብፈልግ ለምሳሌ እዚህ ውስጥ ባስቀምጠው እኔ እዚህ ውስጥ መጥቼ ማስቀመጥ እችላለሁ። የፈለኩበት ቦታ ላይ ማስቀመጥ እችላለሁ። እናንተም የፈለጋችሁበት ቦታ ጋር ማስቀመጥ ትችላላችሁ። እኔ ለምሳሌ ሲቪል ሪፖርት የሚለው ጋር ሴቭ አርጌ ክሬት ሪፖርት ብለው እዚህ ጋር ስቴሽን ኢንክሪመንት የሚላለ መጨመር ትችላላችሁ። እኔ ግን በየሀያው ኢንክሪመንቱን እንዲያሳየኝ የፈለግኩት የስቴሽኔን፣ እናንተ ግን መጨመርም መቀነስም ትችላላችሁ። ሶ ክሬት እያደረገ ነው። ትንሽ እንጠብቀዋለን ማለት ነው። ሲጨርስ ራሱ ኤክሴላችንን ይከፍትልናል ማለት ነው። ልክ እንደምታዩት ኢንክሪሜንታል ስቴሽኖች አሉ። የአላይመንቴን ኖርዚንግ ኢስቲንግ እና ታንጀንሻል ዳይሬክሽን በየስቴሽኑ በየ2020 አስቀምጦልኛል ማለት ነው። ስለዚህ በዚህ መንገድ የምፈልገውን ይሄን ካምፓኒ ኔም ኤቭሪቲንግ እዚህ ያሉትን ክላይንቶች ምናምን አስተካክዬ ከፈለኩኝ ለሰው መስጠትም ሪፖርቲንግ ሲስተማችን ፕሪንት ማድረግ እንችላለን። በዚህ መንገድ ኢንክሪሜንታል ማውጣት እንችላለን። የተወሰኑትን ነው የማሳያችሁ። እናንተ በተጨማሪ የራሳችሁን
የምትፈልጉትን በቀላሉ በዚህ መልክ ፕሪንት እያደረጋችሁ ማስቀመጥ ትችላላችሁ። ለምሳሌ አላይመንት ከርቭ ላይ ሄደን ደብል ክሊክ ማድረግ እንችላለን። ሶ አላይመንታችን እነኝን ሁሉ ፖይንቶች የያዘ ነው አላይመንታችን። ሶ ከፈለግን የአላይመንታችንን ፒክ ማድረግ እንችላለን። እዚህ ጋር መተን ፒክ ማድረግ እንችላለን አላይመንታችንን። ሶ ብዙ ጊዜ እዚህ ጋር ብዙ ነገር ስላለ አላይመንታችንን ክሊክ ማድረግ ስለማንችል ራይት ክሊክ ማድረግ እንችላለን ተመልሰን ወደዚህ ለመምጣት ማለት ነው። ስለዚህ በዚህ ሜቶዶሎጂ የምትፈልጉትን አላይመንቶች በምትፈልጉት አጻጻፍ ስልት ማውጣት ትችላላችሁ ማለት ነው። ሶ ይሄ አላይመንት ከርቭ ነው። ሶ እናንተ ይሄንን ሞክሩት። ፕላስ ይሄ አላይመንት ላይ ነው ያለውት። ፕላስ ደግሞ ወደ እንትን መሄድ ይችላሉ፣ ወደ ኮሪደር ፕላስ ወደ ቨርቲካል። ሶ እዚህ ጋር ኢንፎርሜሽን ዳያሎግ ቦክሱን ላጥፈው ና ወደዚህ መተን ወደ ኮሪደር መምጣት እንችላለን። ኮሪደር ላይ መተን የዴላይት ሪፖርቶችን ማውጣት እንችላለን። ፕላስ የቮሊዩም ሪፖርቶችን ፕላስ ስሎፕ ስቴክ አውት ልክ እንደዛው አላይመንት ላይ ሄደን ስቴክ አውት አላይመንታችንን ማውጣት ይቻላል። ሁለት ፖይንቶችን ክሊክ አድርገን ማለት ነው። ሌላው እዛው ቨርቲካሉ ላይ ሚን ኮሪደሩ ላይ ስንመጣ የዴላይን ሪፖርት አለ፣ ቮሊዩም ሪፖርት አለ ኮሪደር ላይ። ሶ በባለፈው ሳምፕል ላይ ሰርተን እንዴት ማቴሪያል ወይም ደግሞ ቮሊዩም ሪፖርታችንን ጀነሬት ማድረግ እንደምንችል አይተናል። ለምሳሌ እቺን አንዷን ሳምፕል ላይ ሰሌክት አድርጌ ኮምፒውት ማቴሪያል ብለን ኦኬ ብለን አይተን ነበረ። ለምሳሌ ይሄ ኢጂ እዚህ ጋር መተን ኢጂ ሰርፌሳችንን መርጠን ከዳተማችን ደግሞ ማይ ኮሪደርን መርጠን ኦኬ ብለን ኮምፒውት አድርገን ነበረ ማቴሪያላችንን። ትንሽ እንጠብቀው ኮምፒውት አድርጎ ሲጨርስ ቮሊዩም ሪፖርታችንን ለማውጣት ጀነሬት ቮሊዩም ሪፖርት ብለን ጀስት ቮሊዩም ሪፖርታችን ለምሳሌ ቴምፕሌቱ በኤክስኤልኤስ ፎርማት ሆኖ ለምሳሌ ኤርዝወርክ እንዲያሳይ በኤርዝወርክ አርጌ ዲስፕሌይ ኤክስኤምኤል ሪፖርት ብዬው ኦኬ ብዬ በባለፈው ክላስ ለማሳየት ሞክሬ ነበረ። ይሄ ኤክስኤምኤል ሪፖርት የሚባለው ነው። ብዙ ጊዜ ለፕሮግራሚንግ ወር ደግሞ የተለያዩ ነገሮችን የፕሮግራሚንግ ዳታዎችን በመቀየር መልሰን ረን ለማድረግ የምንጠቀምበት ነው ኤክስኤምኤል ዳታ። ሶ ይህንን ማጥፋት እንችላለን። በዚህ መልክ ጀነሬት ማድረግ አይተን ነበር። ፕላስ የምንፈልጋቸውን ክሮስፋል ሌን ክሮስፋል ሪፖርቶችን ማውጣት እንችላለን። ለምሳሌ ከዚህ ውስጥ ራሱን ብጠቀም ሲቪል ሪፖርት ይሆንልኝ እና ኤክስኤልኤስ ይሆንልኝ፣ ግን ይሄ ከቅድሙ ካወጣነው ጋር እንዳይመሳሰል ልክ እንደዚህ ልቀይረው ና ክሬት ሪፖርት በራው። ሶ ሪፖርቱን እያዘጋጀ ነው። ትንሽ ስንጠብቀው ሌን ስሎፕ ሪፖርት ያወጣልናል ማለት ነው። ሶ እዚህ ጋር እንደምታዩት 2.5 ነው የሚለው። ካስታወሳችሁ ቴምፕሌት ወይም ደግሞ አስቴምብሊ ስንሰራ ያስገባ ነው 2.5 ክሮስ ፋል ነው ማለት ነው። ሶ በዚህ መንገድ ማውጣት ይቻላል የኮሪደራችንን። ፕላስ እዚህ ጋር ፓይፖች ምናምን ስላልሰራን መተው እንችላለን። ዋናው እዚህ ጋር ፕሮፋይል የሚባል አለ። ፕሮፋይል ላይ ሄደን ኢንክሪመንታል ሌቭል ዲፍረንሳችንን ማውጣት እንችላለን። ይህንንም ደብል ክሊክ አድርገን ኢንክሪመንታሉን ማውጣት እንችላለን። በየ25 ይላል። ፕላስ ኤችቲኤምኤል ከሚሆን ማለት ከኤችቲኤምኤል ላይ ወደ ኤክሴል ኮፒ ከማድረግ በቀላሉ ቀጥታ ኤክሴል ማድረግ እንችላለን። ሶ ለጊዜው ሴቭ ልበለው እና ክሬት ሪፖርት ልበለው። ሶ እዚህ ጋር ክሬት ያደርግልናል ማለት ነው። ሶ ክሬቲንግ ሪፖርት እያለ ነው። ትንሽ ስንጠብቀው በዚህ መልክ ኤሊቬሽናችንን ኦር ፕሮፋይላችንን ሪፖርት ያወጣልናል ማለት ነው። ስቴሽን አለ፣ ኢስቲንግ አለ፣ ኖርዚንግ አለ፣ ኤሊቬሽን እኛ ዲዛይን ያደረግነው አለ። ሶ ኤሊቬሽን ዲፍረንሶች አሉ ማለት ነው። እዚህ ጋር ከዛ ዲፍረንሶች አሉ ያሳየናል ማለት ነው። እኛ የሰራ ነው እና መጀመሪያ የነበረው ኤግዚስቲንግ ግራውንድ መሀል ያለውን ተቀናንሶ ያለውን ዲፍረንስ ራሱ ሰርቶ ያስቀምጥልናል። እዚህ ጋር የተወሰነ ኤዲቲንግ ሰርተን ፕሪንት ማድረግ እንችላለን ማለት ነው። ፕላስ ቨርቲካል ከርቭ ሪፖርቶች አሉ። እዚህ መተን ቨርቲካል ከርቭ ሪፖርት ብለ ነው ኤችቲኤምኤል ከሚሆን እንደ ቅድሙ ወደ ኤክሴል ወይም ኤክሴልኤስ ፎርማት ቀይረ ነው። ለምሳሌ ሴፍ አድርጌ ክሬት ሪፖርት ብለው ክሬት ሪፖርት እያደረገ ነው። ትንሽ እንጠብቀዋለን። ሲጨርስ ሪፖርቱን ክሬት ያደርግልናል በዚህ መልክ ማለት ነው። ቨርቲካል ከርቮች ሳግ ይላል፣ ክረስት ይላል። ሶ በቴብል አድርጎ አራት ማዕዘን ሰርቶበት ስንሰራ ፕሮፋይላችንን የኛን የሰራ ነውን
እንትን የሰራነውን ዲዛይን ፕሮፋይል የእነሱን ከርቭ ሎኬሽኖች እና ኬያችንን ግሬዲን እና ግሬድ አውቱን እና ሳግ ክረስቲውን ኦር ሳግ ኦር ክረስቲውን ከርቫችን ራሱን አስቀምጦልን ሪፖርቱን ያወጣልናል ማለት ነው። ፕሮፋይል ቨርቲካል ከርቭ ሪፖርታችንን በዚህ መልክ ያወጣልናል ማለት ነው። ሶ በዚህ መንገድ እዚህ ሪፖርት ማናጀር ውስጥ ገብተን የምንፈልገውን ሪፖርቲንግ ሲስተም በቀላሉ ወደ ኤክሴል ኮንቨርት እያደረግን ማውጣት እንችላለን ማለት ነው። ሶ ስለነበረን ቆይታ በጣም እያመሰገንኩኝ፣ ለቻናላችን አዲስ የሆናችሁ ላይክ፣ ሼር እንዲሁም ደግሞ ሰብስክራይብ ማድረግ አትርሱ። ጥያቄ ካላችሁም ኮሜንት ቦክስ ላይ አስቀምጡ። እንዲሰራላችሁ የምትፈልጉትም ቱቶሪያል ቪዲዮ ካለ በዛው ኮሜንት ቦክስ ላይ አስቀምጡልኝ። አብሬያችሁ የነበርኩት አቤል ነኝ። ባባይ